ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ነጻ ሀሳብ መድረክ ከዋልታ ቴሌቪዥን ስሜነ ባይፈርስ ነኝ። በዛሬው የነጻ ሀሳብ የውይይት መድረክ ነባር የህወሓት ታጋይና የአመራር የነበሩ ናቸው። የሀገር መከላከያ ሰራዊት ኢታማዦር ሹምም ሆነው አገልግለዋል። በዓለም አቀፍ ፖሊሲና ትግበራ እንዲሁም ደግሞ በቢዝነስ አድሚኒስትሬሽን የሁለተኛ ዲግሪያቸውን ሰርተዋል። በዓለም አቀፍ ደረጃ በጸጥታ ጉዳዮች ላይ በአማካሪነትም ሰርተዋል። ሌተናር ጀነራል ጻድቃን ገብረትንሳኤ የዛሬው እንግዳይ ናቸው። በመላው ተመልካቾቻችን ስም እዚህ ድረስ ተገኝተው ለምናነሳቸው ወቅታዊና እንደዚሁም ነባር የሆኑ ለዛሬው ወቅታዊ የሀገራችን የፖለቲካ ሁኔታ መነሻ ምክንያቶች ለነበሩ ጉዳዮች ሊያወያዩን ሊያብራሩልን ለጠየቅናቸው ጥያቄዎች መልስ ሊሰጡን እዚህ ተገኝተዋልና ከልብ በድጋሚ በተመልካቾቻችን ስም አመሰግናለሁ። እንኳን ደህና መጡ ሌተናል ጀነራል። ደህና እንግዲህ ለዛሬው ውይይታችን መነሻ ሊሆነን የሚችለው የሀገራችን ፖለቲካዊ ሁኔታና የመፍትሄ ሀሳቦች በሚል ጁላይ 2016 ላይ አንድ መጣጥፍ አቅርበው ነበር። መነጋገሪያ የነበረ ይመስለኛል። ለአሁኑ ደረጃችንም የቢሆነኝ ምልክቶች በዚህ መጣጥፉ ላይ ተመልክቷልና እነዚህን ሶስት የቢሆነኝ ጉዳዮች ከማንሳታችን አስቀድሞ ግን መሰረታዊና ዛሬም ድረስ ሊነሳ የሚችል ጉዳይ በእርሶ በኩል የቀረበ ነገር አለና ከሱ ልጀምር። የትጥቅ ትግሉ ከተጠናቀቀ በኋላ ያን ሁኔታው በፈቀደው መሰረት በህዝብ ተሳትፎ ህገ መንግስት አጽድቀን በህገ መንግስት እየተመራን መጓዝ ከጀመርን ከሁለት አስርት ዓመታት በላይ ሆኖናል ብለው በወቅቱ ጽፈው ነበርና የዛሬ ሁለት ዓመት አካባቢ ማለት ነው። በእርግጥ በህዝብ ተሳትፎ የጸደቀ ህገ መንግስት ነው። መግባባት ተፈጥሯል በህገ መንግስቱ ላይ። እንኳንስ በህዝብ ተሳትፎ አራቱም የኢህአዴግ ብሔራዊ ድርጅቶች በተገቢው መልክ ተከራክረውበት ተወያይተውበት አምነውና ፈቅደው የጸደቀ ህገ መንግስት ነው ወይ? ዛሬ ላይ ብዙ ነገር እየተነሳ ስለነበር ምን አስበው ነው በወቅቱ ያን የጻፉት? ያኔ አሁን ዛሬ ነገሮች ሊነሱ ይችላሉ፣ ግን አሁንም ቢሆን ያኔ ሁኔታው በሚፈቅደው አገራችን ውስጥ ከነበረው ለየት ባለ መንገድ ህገ መንግስት አጽድቀናል ብዬ ነው አሁንም ድረስ ማምነው። ምክንያቱም ያኔ ኢህአዴግ ደርግን በጦርነት አሸንፎ ነው ወደ ስልጣን የያዘው። ስልጣን ከያዘ በኋላ ሁለት አማራጮች ነበሩት። አንዱ አማራጭ ከዛ በፊት በሀገራችን ሊደረግ እንደነበረው አሸንፊያለሁ እኔ በመሰለኝ መንገድ መንግስቱን ሪስትራክቸር አድርጌ ጊዜ እስከሚፈቅድልኝ ድረስ መቀጠል እችላለሁ ሊል ይችል ነበር። ያንን አላደረገም። የሽግግር ቻርተር የሚባል ቆመ። ከዛ በኋላ የሽግግሩ ጊዜ ደግሞ ዋናው ስራው በሀገር ውስጥ ሰላምና መረጋጋት ማምጣትና ህገ መንግስት ማቆም ነው ብሎ በትጥቅ ትግል ውስጥ ያን ያክል አስተዋጽኦ ያልነበራቸውን ኃይሎች ጠርቶ የህገ መንግስቱ መርቀቅ አካል እንዲሆኑ አድርጓል። ይሄ የተደረገበት ዋናው ምክንያት በሀገራችን ዘላቂ ሰላም እንዲመጣ ዲሞክራሲም እንዲሰፍን በማሰብ የተደረገ ነው የሚል እምነት ያኔም አሁንም አለኝ። ግን በትጥቅ ትግል ውስጥ ያን ያህል አስተዋጽኦ ያልነበራቸው የሚባሉት እነማን ናቸው? ሁሉም ኦነግ ለምሳሌ፣ ሌሎች እሺ። ግን ብዙ የነጻ አውጪ ድርጅቶች ነበሩ፣ ሰራዊት ያልነበራቸው ግን ፖለቲካውን እንቅስቃሴ ሲያደርጉ የነበሩም ተሳትፈዋል። አሁን እንግዲህ ሁሉንም ስም ዝርዝራቸውን ስላልያዝ ገባኝ። ነገር ግን ለምሳሌ ከዚህ በማርቀቅ ሂደት ውስጥ ቀርቶ በማርቀቅም ሂደት ቢሆን እነ ኦነግና ህወሓት ብቻ ያረቀቁትና ብዙም ሳይጨምርበት ብዙም ሳይከለስ የጸደቀ ለህዝብ ቀርቦ የጸደቀ በሚል አንድ ነገር ይነሳል። በሌላ መልኩ እንደ ህዝብ ራሱ አልተወከልንም፣ አልተሳተፍንበትም፣ አይመለከተንም የሚልም ለምሳሌ አማራ ክልል ይሄ ጥያቄ እስካሁን ይነሳል። ምናልባትም አሁን ላሉ ችግሮች እንደ እርሾ ሆኖም የሚያገለግል ጉዳይ ነውና እዚህም ላይ ሀሳብ ይስጡ። እንግዲህ በአንድ ወቅት የተሰራ ስራ ህገ መንግስቱ ከጸደቀ እስካሁን ድረስ ወደ 25 ዓመት አካባቢ ሆኗል። ያኔ
የተደረገውን ነገር አሁን ጊዜ እየወሰደ ሄዶ የሚነሳ ነገር ሊኖር ይችላል። ያኔ በነበረው አረንጅመንት ባአዴን የአማራ ህዝብ ድርጅት ነው ብለን ነበር ምናምነው። አሁንም ድረስ እንደዛ ነው ምናምነው። እኔም አምነው እንደዛ ነው ሌላ ለውጥ እስከሚመጣ ድረስ ማለት ነው። ዋናው ነገር ግን የሕገ መንግስቱን ማርቀቅ ስራ በዋናነት ወቅቱ እኮ ባአዴን ይለም ያኔ ነበር አሄዴን ተብሎ ግን ሜይን ኮንስቲቱንሲው የአማራ ህዝብ ነው የነበረው። ኋላ ለመለወጥ ምክንያት የሆነው እሱ ነው። እሺ ስራውን ደሞ ሲመሩት የነበሩት አቶ ክፍሌ ወዳጆ ናቸው። ለአቶ ክፍሌ ወዳጆ ትልቅ ክብሬት አለኝ። ምክንያቱም ትልቅ ሀገራዊ ፓትሪዮት ናቸው። ማንኛውም ኢህአዴግ ውስጥ አልነበሩም፣ ግን ሰፊ ልምድ ኢንተርናሽናልና ሀገር አቀፍ ልምድና ተቀባይነት ነበራቸው። እሳቸው ናቸው የመሩት እና ያኔ ደግሞ ህዝብ ላይ ዶክተር ነጋሶ በአንድ ወቅት በዚህ ጉዳይ ላይ ሲናገር በየቀበሌውና በየወረዳው በአዴን መኖር የቲፒኤልኤፍ መኖር ብቻ አይደለም፣ በየወረዳው በየቀበሌው ምን ያህል ህዝብ እንደተሰበሰበ እንደተወያየበት በስታቲስቲክስ አቅርቦት ነበር። ለጊዜው ስታቲስቲክሱ ኔጋ የለም፣ ግን ከድርጅቶቹ በዘለቀ በጣም ሰፊ የሆነ ወደ ህዝብ የደረሰ ውይይት ተደርጎበታል። አሁን መለኪያው የሚሆነው አሁን 27 ዓመት ከቆየን በኋላ ከምናስቀምጠው ስታንዳርድ ሳይሆን ያኔ ከዛ በፊት አገራችን ውስጥ ከነበረው አካሄድ ነው። ያኔ አገራችን ውስጥ ከነበረው አካሄድ ትልቅ ዲፓርቸር ነው ብዬ ነው የማምነው። ትልቅ ዲፓርቸር ነበር። ድርጅቶቹ ብቻ ሳይሆን በየወረዳው በየቀበሌው በስፋት ሰው እንዲወያይበት ተደርጓል። አሁን ተመልሰን ስናየው በቂ ነበር ወይ በቂ አልነበረም፣ በቂ አልነበረም ሊባል ይችል ይሆናል። ያኔ በነበረው ሁኔታ ግን ከአገራችን ስትከተለው ከነበረው አካሄድ የፖለቲካ አካሄድ ሌሎች የአፍሪካ ሀገራት ሌላ ሀገርም ሲደረግ ከነበረው የፖለቲካ አካሄድ ትጥቅ አንግቦ ተዋግቶ አሸንፎ የመጣ ኃይል ከሚያደርገው አካሄድ ትልቅ ዲፓርቸር ነው የነበረው። እዚሁ መጣጥፎ ላይ ህገ መንግስቱን መሰረት በማድረግ የሀገራችን ህዝቦች ከነ ችግሮቻቸውም ቢሆን ራሳቸውን በራሳቸው የማስተዳደር ልምድ አግኝተዋል የሚልም እንግዲህ የዛሬ 2 ዓመት ነው የጻፉት። በዛ ደረጃ ልምድ አግኝተዋል ብለው ጠቅሰዋልና ራሳቸውን በራሳቸው በርግጥም በተጨባጭ መሬት ላይ ባለው ሁኔታ ሲያስተዳድሩ ነበር። አሁን የሚነሳው ጥያቄ በተለያየ መልኩ በየማህበራዊ ሚዲያው እንደዚሁም ደግሞ ሌሎች ሚኒስትሪንግ ሚዲያውም ሲያነሳው ምን ሰማው አሻንጉሊቶች ነበሩ። ይሄ ሁሉ አሁን የምናየው ቀውስ፣ ዘረፋ፣ ሰብአዊ መብት ጥሰት ሁሉ በአሻንጉሊትነት ሲመራ የነበረ ነውና ራሳቸውን በራሳቸው አስተዳደሩ ለማለት የሚያስደፍር ደረጃ ላይ ነበርን የዛሬ 2 ዓመት። አሁንም እንግዲህ ሪፈረንስ የሚሆነው ከተነሳንበት ያየን ነው የምናየው። አሁን እንዳልከው ጽሁፉ 2 ዓመት ብቻ አይደለም 2 ዓመት ተኩል አድርጓል። ለህዝብ የደረሰው ሐምሌ ነው፣ የተጻፈው ግንቦት አካባቢ ነው። ግንቦት እንግዲህ እየደረሰ ነው ያለው። የሀገራችን ህገ መንግስት ትልቁ ችግሩ ምንድን ነው የሚለው ላይ የሚያተኩር ነው። ትልቁ የጽሁፉ ትራስት ያ ነው። ከጽሁፉ ትራስት አንዱም ህገ መንግስቱ ፋንዳሜንታል አንደርፒኒንግ የሚባለው ፋንዳሜንታል መነሻው ዲሞክራቲክ መብቶችን ማጎናጸፍ ሲሆን በዚህ ስፒሪት የወጣ ህገ መንግስት ተግባር ላይ ሲውል ግን ብዙ ችግሮች አጋጥመውታል እና ያ ህገ መንግስት ህዝቦች የራሳቸውን ጉዳይ በራሳቸው እንዲወስኑ መብት ለመስጠት ተብሎ የወጣ ነው። ኢን አክቹዋል ፕራክቲስ እንደዛ ነበር ወይ የሚለው ጉድለቶች ነበሩበት፣ ትላልቅ ጉድለቶች ነበሩበት። አሁን እሱን ነው እየጠየቀኝ ያለው። ጉድለቶች ነበሩበት ነው የምልህ። ተግባር ላይ ሲውል ጉድለቶች ነበሩበት። ጉድለቶቹን ግን እርሶ ከተጠያቂነት አሰራር ጋር ብቻ ነው ያያያዙት። ጉድለቶቹ በተጨባጭ ጉድለት በሚቻል ደረጃ ብቻ ሳይሆን በመደፍጠጥም ደረጃ ኦልሞስት ማለት የሆነ የጎደለ ነገር እኮ ሲባል ትንሽ ነገር ተሰርቶ ነው። በጥቅሉ ህዝብ ራሱን በራሱ እንዲያስተዳድር እድል በማይሰጥ ሁኔታ ህገ መንግስቱን ወደ ዳር ጥለው ሌሎች ኃይሎች ነበሩ የሚል ነገር ነው የሚነሳው። ይሄ በዚህ ደረጃ ለምን አልገለጹትም? እርሱ ነበሩበት። ይሄ ያው እንደዛ ብለህ የገመገም ከሆነ አንተ የሚነሱትን ነገሮች ሌላ ሰውም በሌላ መንገድ ሊገመግመው ይችላል። ሁለት ነገር ነው ያለው።
አገራችን ውስጥ ከነበረው የፖለቲካ ችግር አንጻር ለብሔር ብሔረሰቦች ቁና የማይሰጥ ብሔር ብሔረሰቦች ተጨቁነዋል የሚል መነሻ ባልነበረበት ሁኔታ የነሱን መጨቆን አምኖ ራሳቸውን እድል በራሳቸው መወሰን አለባቸው ብሎ በህግ ደረጃ ማስቀመጥ አንድ ደረጃ ወደፊት ነው። ትክክል። አንድ ደረጃ ወደፊት ነው። ለዚህ ህቁና ሰጥቷል ህገ መንግስቱ። አዎ። በዚህ ደረጃም ራሳቸው እንዲያስተዳድሩ የተወሰነ ርቀት ሄዷል። ያ የተሟላ ነበር ወይ? ህገ መንግስቱ ተጥሷል ወይ የሚለው ህገ መንግስቱ ተጥሷል የተሟላ አልነበረም። አሁን ለደረሰበት ደረጃም ምክንያት የሆነው እሱ ነው ብዬ ነው የማምነው። አዎ። ይሄ ኦሮሚያ ላይ፣ አማራ ላይ፣ ደቡብ ህዝቦች ላይ፣ ሶማሌ ላይ፣ አፋር ላይ ብቻ የተደረገ አይደለም። ትግራይ ላይም የተደረገ ነው። ትግራይ ላይም የተደረገ ነገር ነው። በህገ መንግስቱ ያሉት ፋንዳሜንታል ዲሞክራሲያዊ መብቶች አለመተግበር፣ ህዝቡ የራሱን እድል በራሱ እንዲወስን ያለማድረግ ጉዳይ ለአንድ አካባቢ ተሰጥቶ ለሌላ አካባቢ የተከለከለ ነገር አልነበረም። በሁሉም አካባቢ የነበረ ነው። ሶ አንድ ደረጃ ወደፊት ሄዷል። ቀደም ብሎ ከነበርንበት የተወሰነ ርቀት ሄዷል። ግን ደግሞ ይህንን ህገ መንግስት ተግባራዊ ለማድረግ የሚያስችሉ መሰረታዊ የሆኑ ዲሞክራሲያዊ አሰራሮችና መብቶች ተግባር ላይ ይውሉ ስላልነበረ ኢህአዴግ እንደ ድርጅት እኔ አቀላሃለሁ የሚል መንፈስ ይዞ ይሄድ ስለነበረ ሁሉም አካባቢ ላይ ያን ነገር እየጣሰ መጥቷል። ይሄ ነው የኔ ግምገማ። ፖለቲካዊ ምክንያቶቹ መካከል ነው ይሄን የተጠቀሱት። ኢኮኖሚያዊ የችግሮቹን ምንጮችም ጠቅሰዋልና እዛም ላይ ሰርቶ የመጠቀም ጉዳይ በላብና ጥረት ሳይሆን በሉልነት መሆኑን የተመለከተ ሀሳብ ነው ያነሱትና የዛሬ ያው 2 አመት ተኩል አካባቢ ነው እንግዲህ ችግሩ ገምግኖ ምን ያህል በኢኮኖሚ ደረጃ በሉልነት ሳይሆን እንደ ሀገር ዘረፋው ጥልቀት ያለውና ዴብዝ ያለው ነው። እሱ ደግሞ ለዚህች ሀገር ፖለቲካ በጣም ቅርብ ነውትና ሳስተዋል በደም ባርገው ጉዳዩን ያኔ ችግሩን ለመፍታት በሚያስችል አግባብ አልገለጹትም። ምክንያቱም አሁን ሲወጣ ምን ያየው ነገር እንደው በሉልነት ብቻ የሚገለጽ ነበር ወይ? እኔ ከመንግስት ከወጣው 17 አመት አልፏል። 18ኛ አመት መሆኑ ነው። ወረቀቱን ስጽፈው 15 አመት ከመንግስት ወጥቻለሁ። የተሟላ ኢንፎርሜሽን አልነበረኝም። አሁንም አቆን ያህል ማቋል ነበረኝ። ከአጠቃላይ ፖለቲካ ሁኔታው በመነሳት የኔ ትልቁ ሐሳብ ያንንም የነበረው በተለይ እንግዲህ የኢህአዴግ ከመነሻው የህዝብን ጥቅም ለማስጠበቅ ብሎ የቆመ ድርጅት ሆኖ ለዛም ብዙ ዋጋ የከፈለ ድርጅት ሆኖ ስልጣን ከያዘ በኋላ ግን ደረጃ በደረጃ አንዲሞክራቲክ የሆነ እየተለወጠ ሄዷል ብዬ ነው ለመግለጽ የሞከርኩት። እሱን ስገልጽ ከራሴም ጋር ነበር መከራከረው። እንዴት ይሄ ሊሆን ይችላል የሚለው ለራሴም ኤክስፕሌን ለማድረግ ነበር ምጽፈው ምናገረው። እና የፖለቲካ ጉዳዮቹን ዝም ብለህ አለፍካቸው እንጂ ለኔ ትልቁ ምክንያት አላለፍኳቸው መልሰበታል ለመበላሸቱ ትልቁ ምክንያት እሱ ቀጥሎ መመጣበት ነው። እቺን እንደው እንዲጨርሱ የኢኮኖሚ ጉዳይ የማቆን ያህል ነው። እንደው ጓደኞቹ አይደሉም ወይ? አሁን ጓደኞች እኮ ይኖሩታል። የጦር ጀነራል በኢትዮጵያ ስታንዳርድ አንድ የመኮንን በምን ስታንዳርድ ሊኖር እንደሚችል መቼም እርሶ ይገምታሉ። በውጭ ሀገርም ቢሆን እንግዲህ ኢትዮጵያ ውስጥ የሚገኙ የጦር መኮንኖች በምን አይነት እንቅስቃሴ ላይ እንዳሉ የሚገምቱት ነገር አለ። ፍንጭ መቼም አያጡም ብዬ ነው በዚህ ደረጃ በሚገለጽ መልኩ የዚች ሀገር ሀብት ምን እየሆነ እንደሆነ ብዬ። ይሄ አንተ ግምት ነው እንግዲህ ከመንግስት ካዝና ገንዘብ የሚሰርቅ ከጓደኛው ጋር እየተማከረ ይሄን ያክል ያደረኩ ነው ብሎ ያደርጋል ብለህ ካሰብክ እንደሱ ማሰብ ሳይሆን አኗኗሩና ፊቱ አይመሰክርም። ይሄ አኗኗሩና ፊቱ የሚለው እንግዲህ እኔ ጠንቋይ አይደለሁም፣ ምን እንደሚያደርግ አላውቅም። አንድ ጀነራል ምን ያህል በምን እንደሚኖር ማወቅ አልችልም። መንግስት የሚሰጣቸው ቤት አለ፣ መንግስት የሚሰጣቸው መኪና አለ፣ መንግስት የሚሰጣቸው ሌሎች ነገሮች አሉ። እነዛ ኑሮዎች ለነሱ መጥፎ ናቸው ብዬ አላስብም። ባይ ዘ ወይ እኔ እኮ በኑሮ እንዲጎሳቆሉም መጎሳቆል አለባቸው ብዬ የማምን ሰው አይደለሁም። አይ ጎሳቆል የማይገባቸውን መውሰድ ያለባቸውም ነው የምለው እንጂ ፊታቸው እንዲገረጣ እንት እንዲሆነው አልመኝም። ምክንያቱም ትልቅ የሀገር ሸክም የተሸከሙ ሰዎች ናቸው።
እና በዛ ለካው ምን ነገር የለኝ ማለት ነው። እሺ በዛ ወጭ አለውን ግን እንትኑን አላቀም እኔ ማቀው ኦፊሻል የሆነው ነገር ነው። እሺ በመረቀቴም ላይ የጻፍኩት ስለ ሜቴክ ነው በአጠቃላይ። ትክክል ሜቴክን ደሞ የማቀውን ያህል ጽፌያለሁ። እንግዲህ ግዜ ያኔ እንዴት ደፍሮ ይሄን ያክል ጻፈ ነው ሲባል የነበረው ለብዙ ሰው አነጋጋሪ የነበረው እሱ ምንም ሊያርጉ ስለማይችል አውቆ ነው የጻፈው እንጂ እንዴት ደፍሮ ጻፈ ነው የነበረው። አሁን ደሞ ግዜ ካለፈ ብዙ ነገር ከወጣ በኋላ ለምን አልጨመርክም ነው ያልከኛለሁ። የማቀውን ያህል ነው የጻፍኩት ያኔ። እሺ በእንግዲህ በዋናነት ሶስት አገሪቱ ለገባችበት ቅርቃር በወቅቱ እርሶ ሲጠቅሱ ሶስት መሰረታዊ ምክንያቶችን ጠቅሰዋል። ከኦነግ ጋር የነበረውን የቅራኔ አፈታት፣ በህዋት የህዋትን ክፍፍል በተመለከተ አፈታቱን፣ በተመሳሳይ ከምርጫ 97 ጋር የተያዙ ጉዳዮች። መጀመሪያ ጽሁፎ ላይ ከአፈታቱ ጋር የተያዘውን ነገር እንደ ችግር ሳይሆን አፈታቱ ያፈታቱን ችግር የፈጠረው መሰረታዊ መነሻ ምክንያቱን ለምን አልጠቀሱትም? ከሱ ጋር ያያይዘው እነዚህን ሶስት መሰረታዊ ችግሮች ለምን መነሻ ሆኑ የሚለውን ሐሳብ ይስጡን። አልገባኝም ማለት ጥያቄ ማለት ምንድነው? እኔ ጽሁፍ ላይ ያስቀመጥኳቸው ለራሴም ከኔ ጋር አብረው ለታገሉ ሰዎችም ካልገባሁት ግልጽ ለማድረግ ለምሳሌ የህዋት ክፍፍል የተፈታበት መንገድ የችግሩ መነሻ ማለት ነው። ወደዛ ነው ይሄድኩ ያለሁት። ምንድነው እንዴት ደረጃ በደረጃ ጸረ ዲሞክራቲክ የሆነው ባህሪ እያደገ እንደመጣ ለመግለጽ ነው እንት ያደረኩት። የመጀመሪያው ለኔ የታየኝ ውሳኔው ላይ ነበርኩኝ፣ ማስፈጸሙ ላይ ነበርኩኝ። ብዙዎች ከኔ ጋር የነበሩ ጓዶችም እንዴት ነው እዛ ያኔ ቆይቶ አሁን ስለ ኦነግ አፈታት የሚናገረው የሚል ነገር ያነሳሉ። ኋላ እየታየኝ ሄደው ያወቅኩት ሄድኩትና ክሊር አይደለም ብዬ ማለት ጥሩ አይደለም ብዬ ያስቀመጥኩት ነገር ምንድን ነው ከኦነግ ጋር የነበረን አፈታት የኢህአዴግ ብቻ ነው ችግሩ ማለት አይደለም፣ ግን ዋናውን ስልጣን የያዘው ኢህአዴግ ስለነበረ ህብረተሰብ ላይ መሰረት ያደረገ በራሱ የቆመ የህልውናው ምንጭ ህብረተሰብ የሆነ ከሌላ በተመሳሳይ መንገድ ከቆመ ኃይል ጋር በሚደረግ ድርድር በሚደረግ ኮምፕሮማይዝ የዲሞክራቲክ ሂደቱን ትራጀክተሪ እያሳደገ ሊሄድ የሚችልበትን እድል አሳጣን በሚል ነው የገለጽኩት። ምክንያቱም ኦነግ ኦሮሞ ህዝብ ላይ ተቀባይነት የነበረው በራሱ መንገድ የቆመ የራሱ ክሊር የሆኑ ኦብጀክቲቭዎች የነበሩ ድርጅት ነው። በዛ ድርጅትና በኢህአዴግ መካከል ወደ ውጊያ ሳይሄድ ሰላማዊ ዲሞክራሲያዊ በሆነ መንገድ በሚደረግ ፍትጊያ ቀጥሎ ቢሆን ኖሮ የሀገራችን የዲሞክራታይዜሽን ፕሮሰስ ይጠቀም ነበር የሚል አመለካከት ነበረኝ። አንዱ ይሄ ነው። ሁለተኛው ከቲፒኤልኤፍ ጋር የነበረው አፈታት በሚመለከት የውስጥ ፓርቲ ዲሞክራሲ በሚፈቅደው መሰረት ጉዳዩ በማዕከላዊ ኮሚቴ መፈታት ሲያቅተውም ኦፊሻሊ እንደሚታወቀው ወደ ጉባኤ ሄዶ ከዛም አልፎ ወደ ህዝብ ሄዶ ልዩነቶቹ በግልጽ ወጥተው ሰላማዊ ዴሞክራሲያዊና ፖለቲካዊ በሆነ መንገድ መፍታት ሳይሆን አንዱ ግሩፕ አንዱኛው ወገን አስተዳዳሪ በሆነ መንገድ ነው የፈታው። ይሄ ደግሞ ውስጥ ፓርቲ የነበረውን ዴሞክራሲ ገደለው፣ ድርጅት ውስጥ አድርባይነት እንዲሰፍን ምክንያት ሆነ። ለነዚህ ሰዎች መንግሎ ጥሎ ወደ ጥርጊያ የሚልክ ኃይል ከመጣ ሌላው ካድሬ በሙሉ አድርባይና ታዛዥ ጠባዩን አሳምሮ እንዲኖር አደረገው። በፓርቲ ውስጥ የነበረውን የዲሞክራቲክ ህይወት ለማሳደግ ምክንያት ይሆን ይችል የነበረውን መንፈስ ገደለው። ይሄም ሌላ ፕሮሰስ ነው። ቀጥሎ 97 ምርጫ ሲደረግ በተመሳሳይ መንገድ ቅንጅት ደህና ድምጽ አገኘ። ምን ያህል ድምጽ እንዳገኘ ያው ሁለቱም ወገን እንትን ያደርጋሉ። ቢያንስ ግን ጠንከር ያለ ድምጽ አገኘ። ይሄ ጠንከር ያለ ድምጽና አዲስ አበባን በሙሉ የሚቆጣጠርበት የነበረውን ሁኔታ ይዞ ወደ አገራችን የፖለቲካ መድረክ ውስጥ ቢገባ ኖሮ የአገራችን የፖለቲካ ሁኔታ አንዱ ወገን በሞኖፖል ይዞ እንደፈለገ የሚያደርግበት ሳይሆን የተለያዩ አመለካከቶች፣ የተለያዩ ኃይሎች በሚያደርጉት ፍትጊያ አጠቃላይ ዲሞክራቲክ ፕሮሰሱ እየዳበረ እየጠነከረ ሊሄድ የሚችልበት የነበረ እድል አመለጠ። ይሄ ኢህአዴግ የፈታበትም ሌላው መንገድ ወደ ራሱ በሚያምነው መንገድ ወደ 200 የሚሆኑ ወጣቶች አዲስ አበባ ላይ ብቻ ገሎ ነው የፈታው። ይሄ ደግሞ ህብረተሰብ ውስጥ ፍርሃት እንዲነግስ አደረገ።
ከፖለቲካ ተነጥሎ አድርባይ እንዲሆን አደረገው። ይሄ የዲሞክራታይዜሽን ፕሮሰሱን ገደለው በአገራችን። እነዚህ ፕሮሰሶች ደረጃ በደረጃ በህብረተሰብም ከውስጥ ፓርቲም የነበረውን ዲሞክራሲያዊ ሂደት እየገደሉት መጡ እና በጣም አውቶክራቲክ የሆነ ፖለቲካው ችግሮችን አስተዳደራዊና ፖለቲካው በሆነ መንገድ ብቻ የሚፈታ በፖለቲካው መንገድ የማይፈታ ይሄ በመሆኑ ደግሞ አድርባይነትና ምንድነው ይሄ መንግስት ያለውን ነገር ብቻ እየተቀበሉ የሚሄድ ጠባይ ፖለቲካው ጠባይ በሀገራችን ነገሰ። ፍርሃትና አድርባይነት ፖሊሲ በሚመስሉ ደረጃ በህብረተሰብ ውስጥ እንዲሰፍኑ ምክንያት ሆነ። ይሄ የሀገራችን የዲሞክራታይዜሽን ፕሮሰስ ገድሎታል ብዬ ነው እንትን ማድረገው። እነዚህ እንግዲህ ማኒፌስቴሽንስ ናቸው። ድርጅቱ በውስጡ ምን ያህል ጸረ ዲሞክራቲክ የሆነ እንደሄደ የሚያሳዩ ማኒፌስቴሽንስ ናቸው። እነዚህ ማኒፌስቴሽንስ ለእኔ እርከን አላቸው። መጀመሪያ እንደገባን ትንሽ ቆይተን ከኦነግ ጋር ያደረግነው ትንሽ ቆይተን በራሳችን በውስጥ ፓርቲ እኔ ፓርቲ አባል አልነበርኩም ያኔ፣ ግን በውስጥ ፓርቲ የተደረገው ስራ የተፈታበት መንገድ፣ ከዛ ቀጥሎ ደግሞ ከተቃዋሚ ፓርቲ ጋር የነበረው የተፈታበት መንገድ ኢህአዴግ በውስጡ በጣም ጸረ ዲሞክራቲክ የሆነ አውቶክራቲክ የሆነ የሄደ መሆኑን የሚያሳዩ ማኒፌስቴሽኖች ናቸው። እነዚህ ለእኔ ኤክስፕሌን ያደርጉልኛል። ነባር ኢህአዴግ አባል ስለነበርኩ ከመውጣቴ በፊት ሰራዊቱም ውስጥ ያገለገልኩ ስለሆንኩ ከሄድኩኝ በኋላ እንዴት ነው ወደዚህ የደረስ ነው የሚለውን ለእኔም ለማየት የሚመቸኝ ሌላውንም ሰው እንዲያያቸው ያደርጋሉ። በጣም ግልጽ ናቸው ብዬ ስላሰብኳቸው እርከን ላይ የደረሱ ለነበሩ እነሱን ነው የገለጽኩትና ከዚህ አንጻር ጥያቄ ነው። ከዚህ አንጻር የተፈታበት ችግሩ የተፈታበት መንገድ ኢህአዴግ ጸረ ዲሞክራሲያዊ ድርጅት መሆኑን እየቀጠለ እንዲመጣ ምክንያት ሆኗል ከማለት ይልቅ ችግሩ የተፈጠረበትን መንገድ ወደ መፍትሄው ሳይሆን ችግሩ የተፈጠረበት ምክንያት ለምን አልጠቀሱትም ብዬ ነው። ቀደም ሲል እንግዲህ ያው አንተ ያየኸው ሌላ እንትን ሊኖር ይችላል፣ እሱን ስታነሳ እንነጋገርበታለን። ለእኔ የችግሩ ዋና መንስኤ አድርጌ የወሰድኩት ፓርቲ መንግስትና በአንድ ወቅት ለአጭር ጊዜ መንግስት አስተዳደራለሁ ብሎ የሚቆም ሬዥም የሚሉት በእንግሊዝኛ በአማርኛ እንደሚባል አላውቀውም፣ ከሴት የተለየ ነው። እነዚህ ሶስቱ አንድ የሆኑበት ሁኔታ ነው የተፈጠረው በኢህአዴግ። እነዚህ ሶስቱ አንድ በመሆናቸው ህግ አውጪው፣ ህግ ተርጓሚውና ስራ አስፈጻሚው በአንድ የፓርቲ አመራር ስር የወደቁበት ሁኔታ ነው ያለው። በሀገሪቱ የዲሞክራሲያዊ ስርዓት የቼክ ኤን ባላንስ የሚባል ነገር የለም፣ አልነበረም። በሀገሪቱ የፖለቲካ ስርዓት ስትራክቸርድ የሆነ አንድ አይዲዮሎጂ፣ አንድ የፖለቲካል ኢኮኖሚ ዳይሬክሽን የሚከተል አንድ ፓርቲ፣ ሌላ አይዲዮሎጂ፣ ሌላ የፖለቲካል ኢኮኖሚ የሚከተል ሌላ ፓርቲ ደግሞ ቆመው እነዚህ ተከራክረው ፓርላማ ውስጥ ገብተው ለህዝብ ነፃ ምርጫ እየሰጡ የመንግስት አካላትም ሚዲያው ሊሆን ይችላል፣ ስራ አስፈጻሚው ሊሆን ይችላል፣ ምንድነው ይሄ ህግ አውጪው ሊሆን ይችላል የተቀላቀሉ የአንድ ፓርቲ ብቻ ሳይሆን የብዙ ፓርቲዎች ሆነው በሶሳይቲ ደረጃ በፓርቲ ደረጃ አይደለም በመንግስት ደረጃ አይደለም በሶሳይቲ ደረጃ የቼክ ኤንድ ባላንስ የሌለበት ሁኔታ ተፈጠረ በኢህአዴግ ምክንያት። ይሄ በመፈጠሩ አንዲሞክራቲክ ሆነ፣ በጣም አውቶክራቲክ ሆነ። ይሄ በመሆኑ ደግሞ ይሄን ወደዚህ የሚወስደውን መንገድ ኦነግን ከኦነግ ጋር ያለን ግንኙነት የፈታንበት መንገድ መጀመሪያው ነው ማለት ነው። ከዛ ጀምሮ እየቀጠለ ሄዶ ያ የተባለውን ደረጃ ደረሰ ብዬ ነው። እሺ፣ እርሶም ቀደም ሲል እንደጠቀሱልኝ በህወሓት ክፍፍል ጊዜ የሀገሪቱ የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ነበሩ እርሶ። በዚያ ክፍፍል ላይ ደግሞ ስሙ ጎልቶ ይወጣና ይነገር ነበር። የፓርቲ አባል ሊሆኑ እንደማይችሉ ነው እንግዲህ ምገምተውና፣ ምን ነበር እዛ የሚሰሩት? ለምንድን ነው የእርሶ ስም ተያይዞ አብሮ የወጣው? ጎልቶ እንዴት ማለት ተያያዥነት ኖሮት ከሚጠቀሱት ውስጥ አንዱ እርሶ ነው? አስራ የሽግግር ወቅት እንዳለቀ እና ህገ መንግስቱ እንደጸደቀ ኢህአዴግ በጉባኤው ቲፒኤልኤፍም ሰራዊቱ ከፓርቲ ፖለቲካ መውጣት አለበት ብሎ ወሰነ በጉባኤ።
እኔ ከዛ በፊት የቲፒኤልኤፍ የፖለቲካ አባል ነበርኩኝ ኢህአዴግም ስራ አስፈጻሚ አባል ነበርኩኝ ከሽግግር ወቅት በኋላ ግን እኔና ከኔ ጋር የነበሩት ሌሎች ወደ ሰራዊት የሚቀላቀሉ ብዙ ጓዶች ከኦህዴድም ከባዴንም ከቲፒኤልኤፍም ወደ ሰራዊት ገባን ከፓርቲው ወጣን ሶ የቲፒኤልኤፍ ክፍል በሚኖርበት ወቅት በሚነሳበት ወቅት ቢያንስ ወደ 5 አመት አካባቢ ከፓርቲ ወጣናል ማለት ነው ከፓርቲ ወጣናል ሲባል በፓርቲ ውስጥ የሚደረገው የነበረው ነገር አንሰማም ነበር ማለት አይደለም እንሰማ ነበር ግን ቀደም ብሎም በመርህ ደረጃ እኔም ራሴ የማምንበት በመርህም ደረጃ ያስቀመጥነው ሰራዊቱ የፖለቲካ ወገንተኝነት መኖር የለበትም የሚል መልካከት ነበረን ይሄኛውን ለማስተግበር ነበር ምን ሞክረው የምንጥረው የፖለቲካ ኃላፊዎቹ ሰራዊቱ ላንዱ ወይም ለሌላ ወገን እንዲደግፍ ፍላጎት አልነበራቸው ማለት አይቻልም እኔ ሰራዊቱ አዛዥ ነኝ የቲፒኤልኤፍ ይሁን የኢህአዴግ ስራ አስፈጻሚ ያሉት ሰዎች ደግሞ ጓዶቼ ናቸው አብረን ስንታገል የነበርን ሶ ኢንፎርማሊ ስንገናኝ ወሬ እናነሳለን እንነጋገራለን ለማንም ሰው ደሞ ያኔ ሰራዊቱ እንዴት ነው ቢሄቭ የሚያደርገው ወዴት ያዘነብላል ምን ሊያደርግ ይችላል የሚለው ያሳስብ ነበር ሰራዊቱንም ወክለው እኔ ነኝ ከዚህ ጋር እየተያዘ የነሳ ኖሮ ሊሆን ይችላል በዚህ ደረጃ ብቻ ሳይሆን ወይም በመሸምገል ደረጃ ብቻ ሳይሆን በቀጥታ ተሳትፎ ባለው ሁኔታ በአንድ ወገን ሆነው ሲከራከሩ እንደነበረና ድርጅታዊ ጉባኤዎቹም ላይ ወደ በኋላ ስለመጣበት ነው የክርክር መድረኮቹም ላይ ሚና እንደነበሩት በተለያየ መልክ ይታወቃልና ገብተውበታል አባል ሆኖ አሰት ነው እሺ አንደኛ በተለይ ይሄ ያሸነፈው ወገን ከተሸነፈው ወገን ጋር ነበር የተሸነፈውን ወገን ይደግፍ ነበር ብለው ይናገራሉ ይሄ ትክክል አይደለም ያኔ ማስታወስ የሚቻል ከሆነ የሰራዊቱን የኮማንድ ካውንስል በመሰብሰብ አገራችን ውስጥ የፖለቲካ ችግር ተነስተዋል የኛ ወነኛው ስራ ህገ መንግስት ማስጠበቅ የሀገር ዳርድንበር ማስጠበቅ ነው ያኔ የሻቢያ ጦርነት ገና አዲስ ነው የነበረው ሰላምና መረጋጋት ማስጠበቅ ነው ከዚህ ውጪ የፖለቲካ ስራ ውስጥ መግባት የለብንም የሚል ኦፊሻል መግለጫ ነው የሰጠው ይሄ መግለጫ ስልጣን ይዞ በነበረው ኃይል በኩል ላንታ ልታዘዝ ማለት ነው የሚል ትርጉም ሰጥቶት ሊሆን ይችላል ዋናው ነገር ግን ጉዳዩ በአስተዳደራዊና በሴኩሪቲ ጉዳይ እንዲፈታ አልፈልግም ነበር በውይይት እንዲፈታ ፈልግ ነበር ይሄ አቋም ነበረኝ ሰራዊት ደግሞ ሰራዊት ብቻ ሳይሆን የጸጥታ ኃይሎች በጠቅላላ ወደዚህ ጉዳይ መፍታት እጃቸው እንዳያስገቡ አቋም ነበረኝ በዚህ አቋም ተንቀሳቅሻለሁ ወደዛ እንዳይገባ ተንቀሳቅሻለሁ ከዚህ ውጪ ግን የፓርቲ ስብሰባ ላይ አንዱን ወገን በመደገፍ መነጋገር ላይ የሚለው ዝም ብሎ ሌላ አንዱ ወገን ሌላ ወገን የፈጠረው ወሬ ካልሆነ በስተቀር ምንም ማስረጃ የለም። እሺ ስምን ለፈውና የህዋት መከፋፈል አንዱ መሰረታዊ ምክንያት እንደሆነ ነግረውናል። የህዋት ክፍፍል ምን ሲደረግ መሰረታዊ ምክንያት ሳይሆን የህዋት መከፋፈል አፈታቱ በኢህአዴግ ውስጥ ምን ያህል ጸረ ዲሞክራቲክ የሆነ ባህል ገኖ እንደመጣ ማሳያ ነው። ኢህአዴግ ደግሞ የአራት ብሔራዊ ማሳያ ነው። ኢህአዴግ የአራት ብሔራዊ ድርጅቶች ጥምረት ነው። ህዋት ውስጥ የነበረው መከፋፈል ሌሎቹ ሶስቱ ብሔራዊ ድርጅቶች ሊይዙ የሚችሉበትን መንገድ ሊኖር ይገባ ነበርና የህዋት መከፋፈል ኢህአዴግን የሚያመሰው ከሆነ የህዋት የበላይነት አለ የሚባለው እውነት ነው ማለት ነው። ወል የህዋት ተጽዕኖ በሌሎቹ ድርጅቶች ላይ በጣም ከፍተኛ እንደነበረ የጠራራ ጻሃይ ሚስጥር ነው እንትን አይደለም የማይታወቅ ነገር አይደለም ትክክል የማይሆነው ከዛ የተነሱ አጠቃላይ የትግራይን ህዝብ በጠቅላላ ከሱ ጋር አሶሺየት ማድረግ ካልሆነ በስተቀር እንደ ድርጅት የቲፒኤልኤፍ ተጽዕኖ በሌሎቹ ላይ ከፍተኛ ነበር ማለት ሐሳብ ምንጭ ውስጥ ነው በትግሉ ከፍተኛውን ዋጋ የከፈለው እሱ ነው። ጠንካራ ሰራዊት የነበረው እሱ ነው። ምክንያቶች ነበሩ ለምን እንደዚህ ሆነ የሚለው ምክንያቶች ነበሩ። ግን ተጽዕኖው ነበረ ብቻ ግን በቂ አይደለም። በድርጅቶች ላይ እኮ ተከፋፍለዋል። ዶክተር ነጋሶና አቶ ኩማ ደመቅሳ የያዙት አቋም እና ሌሎች የያዙት አቋም ለየብቻ ነው የነበረው።
የደው ህዝቦች አቶ አባተክሾ ያዘው አቋምና ሌሎች ከሱ ጋር የነበሩ ሰዎች ያዘው አቋምና ሌሎች ተከፋፍለው ነበርና ኢንፍሉዌንስ ነበረው ሌሎችም ድርጅቶች ላይ በተነሳው ጉዳይ ላይ ተሰነጣጥቋል። ባዴን ውስጥም ትልቅ ችግር ነበር የተፈጠረው። ኋላ በውስጣቸው ተሰባስበው ደገናሪ ኦርጋናይዝድ ሆነው ያ እና አቶ በረከት መሪነት ያደረጉት ነገር ይታወቃል። እና ተጥሎ ነበርው ሌላውም ላይ። አዎ ግን እርሱ አሁን ይሄንን ሲጽፉ እኔ የገባኝ እንደ አንድ ያገባኛል ባይ እንደ አንድ ዲሞክራት የሆነና የሚያሳስበው ግለሰብ ነው ብዬ ነው ማስበው። ይሄ በላይነት ደግሞ ሰራዊት ውስጥም ነበረ። እንደዚህ የሚያሳስበው ሰው ደግሞ የሰራዊቱ አመራር እስከነበረ ድረስ ሰራዊቱ ውስጥ ያለውን የበላይነትስ በወቅቱ ለማስተካከል ያደረጉት ጥረት አለ ወይ? አለ። አሁን እኔ እንደዚህ አደረኩ ብዬ ከመናገረው ያን የሰራዊት ውስጥ የነበሩ ሰዎች አሉ። ሰራዊት ውስጥ የነበሩ ሰዎች አሉ። ያን ያደረግነው ነገር ሊናገሩ ይችላሉ። ግን እንደማስረጃ እንደማሳያ እንትን ለማድረግ ለምሳሌ የጀነራል ማዕረግ በሚሰጥበት ወቅት 10 ሰዎች ነው የጀነራል ማዕረግ የሰጠነው። መንግስት መጀመሪያ ሲጀምር ለ10 ሰዎች ነው የጀነራል ማዕረግ የሰጠው። ከፍተኛው ማዕረግ ለፍተናንት ጀነራል መሆን ይችላል ብሎ መንግስት ወሰነልን። በኮማንድ ካውንስል ተነጋግረን ገና ልጆች ስለሆነ የሚያርግ ድርጅት ስለሆነ አንድ ማዕረግ ዝቅና አርገው ብለን ቺፍ ኦፍ ስታፉን ማዕረግ ወደ ሜጀር ጀነራል አወርደን እኔ ነበርኩኝ ያኔ ቺፍ ኦፍ ስታፉ። የሌሎቹ ደግሞ including the general ሃየሎም ብርጌደር ጀነራል ሊሆኑ አደረግን። ከ9ኙ ብርጌደር ጀነራል የሆኑት 3 ከተለያዩ ብሔሮች ነው ያደረግነው። ኦሮሞ ውስጥ አባዱላ ባጫ ደበሌ ካሳደሜ የሚባል ፓርላማ ውስጥ የነበረ ብዙ የውትድርና ስራ ላይ ያልነበረ ሰው 3ኛ አድርገን ነው ጀነራሎች ያደረግነው። ከባዴን እንደዚሁ ከቲፒኤልኤፍም እንደዚሁ። ሶ ኋላ ደግሞ ጦርነቱ እየቀጠለ ማለት ወደ ሰራዊት ማደራጀት በሄድን ቁጥር ኮሎኔሎችን ስንመድብ በየስራ የስራ ኃላፊነት ስንመድብ ያኔ የቻልነውን ያህል ወደ ማመጣጠኑ የቲፒኤልኤፍን የኮማንድ አባላት በደረጃ እየቀነስን ያወረድን የሌሎችን አባላት ወደ ላይ ያወጣን ለማመጣጠን የሞከርነው። ኋላ ጦርነቱ ካለፈ በኋላና ጦርነቱ ኤክስፒሪንስ ከሰጠን በኋላ ደግሞ ያንን ኤክስፒሪንስ መነሻ አድርገን በስፋት ወደ ሰራዊት ለማስገባት ወደ ማረጉ ለማስገባት በተጨባጭ ችሎታም መሰረት ያደረገ ማለት ነው። 2 ዓመት ከሻቢያ ጋር ስለተዋጋ በዚህ ኤክስፒሪንስ ያለፉትን ለማምጣት ጥረት አድርገናል። እና አባዱላን ለምሳሌ ምድር ኃይል አዛዥ ስናደርግ ሌሎች ኋላች ፎፍስታፍ የሆነው ሳሞራ ነበር፣ ሌሎችም ነበሩ ሊወዳደሩ የሚችሉ። አባዱላን ነው የምድር ኃይል አዛዥ ያደረግነው። በእንትኑ ሲታይ ትልቅ ነው የነበረው። ጀነራል አለምሸት የኢትዮጵያ አርቲለሪ በሙሉ አዛዥ እንዲሆን አደራጅ አዛዥ እንዲሆን ማድረግ ብቻ ሳይሆን ኋላም ሰራዊት ውስጥ ለሚደረግ ማደራጀት ትልቁን ቦታ እንዲይዝ ያደረግነው። ትንሽ ቆይቶም የአየር ኃይል አዛዥ ነው የሆነው። ሶ የተቻለውን ያህል እንደ ስጦታ ለመስጠት ሳይሆን ችሎታ መሰረት ያደረገ ሰራዊቱ እንዲመጣጠን ከፍተኛ ጥረት አድርገናል የሚል እምነት ነው ያለኝ። ታዲያ ማቀለበሰው መጨረሻ እንደሱ ሆኖ አልተገኘም? ተቀለበሰ አልተቀለበሰም ለማለት እርግጠኛ ማለት ኮንክሪት መረጃ ይዤ ልናገር አልችልም። እንደዛ አይነት ወሬ ሰማለሁ እንደማንም ሰው። ከሻቢያ ጋር ያደረግነው ትልቅ ጦርነት መነሻ አድርጎ የሰራዊቱን ማመጣጠን በስልጠና ማግዞ ወደ ከፍተኛ ደረጃ ለማድረስ የሚያስችል ምቹ ሁኔታ ነበር ብዬ አምናለሁ። ያን ያህል ፍጥነት ተደርጓል ወይ በዛ ፍጥነት ሄደዋል ወይ የሚል ጥርጣሬ አለኝ። ግን በመረጃ የተደገፈ ነገር ማድረግ አልችልም፣ መናገር አልችልም። እሺ፣ ቀደም ሲል አሁን እንደነገሩኝ አንድ ፓርላማ ውስጥ የነበረ አካል ከኦዲድ በኩል የጀነራልነት ማዕረግ ሰጣቸዋል። ብዙም ወታደር ውስጥ ያልነበረ ብለውኛል። ስለዚህ እንደ ስጦታም መስጠትንም ታሳቢ ያደረገ ነው። ምንድነው በረሃብ በነበርንበት ወቅት ለምሳሌ እነ ጀነራል ባጫ እነ ጀነራል ካሳ አምና አባዱላ ሰራዊት ውስጥ የነበሩ ናቸው። ካሳ ብዙ ጊዜ በተዋጊ ሰራዊት ውስጥ የነበረ አይደለም። እንደመጣን ደግሞ የሽግግሩ ወቅት ፓርላማ ውስጥ ገባ። ከዛ አንስተን ሰው መመደብ ስለነበረብን የብርጌደር ጀነራልነት ማዕረግ ሰጠነው። እና ድሮ ወታደር የደርግ ወታደር ሆኖ ወደ በረሃ ሄዶ ከዛ በኋላ ኦህዴድን ተቀላቅሎ
በኋላ ስራ በሚሰሩ ስራዎች እየሰራ ቆይቶ ፓርላማ ገብቶ የነበረ ሰው ነው እና ለማነጽ ከሱ ለምሳሌ ከሱ የበለጠ በሰራዊት ውስጥ እስከመጨረሻው ድረስ ክፍለ ጦር ያዘዙ ወደ አዲስ አበባ ገብቶ የነበሩ የትግራይ ተወላጆች አሁን ለምሳሌ ቺፍ ኦፍ ስታፍ ያለው እንደ ጀነራል ሳዓር አይነት እነሱን ኮሎኔል አድርገን ካሳደሜን ግን ብርጋዴር ጀነራል አድርገን ነበር የሾመው። ይሄን ለመግለጽ ነው ማለት ምንም ሂንት አልነበረውም ለማለት አይደለም። የማነጻጸር ጉዳይ ነው። በማነጻጸር ጉዳይ ሲታይ ከሱ የተሻሉ ሌሎች ነበሩ ለማለት ነው። እሺ ጥሩ። እንግዲህ ወደ ሰሞንኛው ደሆነ ወቅታዊ የፖለቲካ ጉዳይ ሚወስደን በዚሁ ጽሁፎ የሶስት የቢሆነች የቢሆነኝ ሴናሪዮስ አቅርበው ነበር። የመጀመሪያው የውጭ ኃይሎች ጣልቃ ገብነትና የመንግስትን መፈራረስ ውከትን የተመለከተ ነው። የመከሰት እድሉም ጠባብ እንደሆነ ጠቅሷል። ከዚያ ደግሞ ረዘም ላለ ጊዜ በቀውስ ውስጥ መቆየትን ነው። ይሄ ደግሞ የመከሰት እድሉም የሰፋ መሆኑን ነው እዚያው ላይ ጠቀሱት። ከዚያ በኋላ ያለው አማራጭ ሰላማዊ ስርዓት ያለው በንቃት የሚመራ ለውጥን መጀመር እንደሆነም ጠቅሷል። የትኛው ነው አሁን የሆነው? ይሄንንስ ለማለት ያኔ ያበቃው ነገር የቱ ነው? ብዙ ሰው አሁን መነጋገሪያም አጀንዳ ስለመሰለኝ አብረና እናየውም ካንተ ጋር የትኛው ነው የሆነው። አንተ አሁን በንቃት ፖለቲካውን የምትከታተል ሰው ነህ። እሺ አንድ መግለጽ የምፈልገው ነገር ያኔ ምንድነው የሀገራችን ያኔ የነበረው የፖለቲካ ሁኔታ እና አካሄዱ በጣም እያስፈራኝ ሄደ። አገር እስከ ማፍረስ ድረስ ሊሄድ ይችላል የሚል ድምዳሜ ላይ ደረስኩኝ። ቀደም ብሎ በኦሮሚያ አካባቢ ከአዲስ አበባ ጋር ተያይዞ የሚነሳ ትናንሽ ችግሮች ተነሱ። እሱ በረዳለ ትንሽ ቆይቶ ደግሞ እንደገና ከኦሮሚያ አካባቢም በአማራ ክልል አካባቢም እንደዚህ ችግሮች ተነሱ። እሱም በትንሽ ተንገጫቅጮ ቆመ። ይሄ ከሆነ በኋላ ነው የጻፍኩት። እንግዲህ እነዚህ ሁኔታዎች መንግስትን ምን ያህል እንዳስጨነቁ ታይቻለሁ፣ ማለት በውጭ ሆኜ ገምቻለሁ። መንግስት ሆኜም በኃላፊነት ላይ ሆኛ እንደዚህ አይነት ነገሮች ሲከሰቱ ምን ሊያደርጉ እንደሚችሉ ግምት ስለነበረኝ፣ ስለዚህ ይሄ ያኔ መንግስት ራሱን በሚያነሳው የሻዕቢያ መንግስት እጅ እያስገባ ነው ምናምን የሚል ነገር ይነሳ ነበር። የሚሌኒየም ዳም ጀምረናል፣ በግብጾች በኩል ሊነሳ የሚችል ነገር ሊኖር ይችላል የሚል ግምት ነበረኝ። ይሄ በሀገራችን ውስጥ እየተነሳ ያለው አለመረጋጋት የውጭ ኃይል ከተጨመረበት መንግስት ከማፍረስ ድረስ ሊሄድ ይችላል የሚል ስጋት አደረብኝ። ሶ ይህንን ማሳወቅ ፈለግኩኝ፣ ህዝቡም እንዲያውቀው መንግስትም እንዲያውቀው እንዲጠነቀቅበት ፈለግኩኝ እና አሁን ያየሁትን ያህል በጣም ደክሟል ብዬ አስብ ስላልነበረ መንግስት የመጀመሪያው ሰናሪዮ ማለት የሀገር ውስጥ አለመረጋጋትና አመፅና የውጭ ቅንብር ተቀነባብሮም ቢሆን እንዲሁ በአጭር ጊዜ መንግስትን ያፈርሰዋል ይችላል እንኳን ብዬ ብገምት እድሉ ግን አነስተኛ ነው የሚል አመለካከት ነበረኝ። ያንን አስቀመጥኩኝ። እሺ የኢህአዴግ ነቸር ደግሞ ስለማቀው አሁን ያለውን ችግር አውቆ ይሄን በነቃ መንገድ ንፍታው ይላል የሚል ግምት አልነበረኝም። ስለዚህ ሳስቴንድ በሆነ ክራይሲስ ውስጥ ያቆየናል የመሆን እድሉ ደግሞ ይሄ ከፍተኛ ነው ብዬ አስቀመጥኩኝ። እሺ ሶስተኛውና ተመራጩ መንገድ እኔ የምፈልገው መንገድ ግን ይሄ ችግር እየባሰ ነው ይሄድ ያለው፣ ስለዚህ በንቃት ኦርጋናይዝድ የሆነ አገር ሳይፈርስ የለውጥ እንቅስቃሴ እናድርግ ቢባል መርጣለሁ አልኩኝ። ይሄኛው የመሆን እድሉ አነስተኛ እንደሆነ አውቅ ነበር። እኔ የሆነው መሀከለኛው ነው። መሀከለኛውን መንገድ መረጡ። ሁለት ዓመት ተኩል አካባቢ ቆዩ፣ ሁለት ዓመት ቆዩ። ያው እኩሉ ለውጥ ስለመጣ ከዛ በኋላ ያው ውስጣቸው በጣም እኔ ከገመትኩት በላይም ደክመው ስለነበር አሁን የተከሰተው ሁኔታ ተከሰተ። ግን እንደዚህ በቀውስ በርሶ ግምት እንግዲህ በነገራችን ላይ በጣም ለእውነት የቀረበ ፖለቲካዊ ትንቢት ነው እና በዚሁ ላይ አሁንም በዚሁ አጋጣሚ እስከ መቼ ነው እንደዚህ የምንቆየው? እንዴት አሁን እንዳለው ሁኔታ ማለት አንድ ነገር ማለት የምፈልገው ምንድን ነው ያ ኢህአዴግ ውስጥ የመጣው ለውጥ በመጣበት መንገድ መምጣቱ እኔ ለዚህ ሀገር እንደ ጸጋ ነው ያየሁት። እንደ ጸጋ ነው ያየሁት ማለት ምንድን ነው? ሌላው ኦልተርናቲቭ በአመፅ ኢህአዴግ መፍረስ ስለነበረ በአመፅ በህዝብ አመፅ ጠቅላላ ኢህአዴግ መፍረስ ቢሆን ኖሮ የሀገር ይቋቋሙ ነበር ወይ?
እንዳገር ሆነን ከተል ነበር ወይ በየሳስብ የኔ መነሻዬ ከመጀመሪያ ማሁንም ለወደፊትም ቢሆን መነሻዬ ባገራችን ውስጥ ሰላም እንዲሰፍን ውቀቴ የፈቀደልኝን ይሃል ልምዴ የፈቀደልኝን ይሃል ዲሞክራሲ እንዲሰፍን ማድረግ ነው እና ከዚህ አንጻ ስለሆነ መልካው ባመጽ ቢፈርስ ኖሮ ሊመጣ የሚችልው የነበረው ጉዳት የሰው የንብረት እንደገና መልሶ ሀገር የማቋቋም ከፍተኛ ስለሆነ ከዚህ አንጃቦ የነበረው ዳመና በጣም አደገኛ ስለነበር ከፍተኛ ስለነበረ ከዛ ወጥተን በመጣበት መንገድ ለውጡ መምጣቱ ጥሩ ነው የሚል አመለካከት አለ። ለውጥ ያስፈልገን ነበር በጽሁፌም ላይ ምን ያህል አገራችን ውስጥ ትልቅ ችግር እንደነበረ ለማሳየት ነው የሞከርኩት። እና ለውጥ ያስፈልገን ነበር ለውጡን በመጣበት መንገድ መምጣቱ ጥሩ ነው የሚል አመለካከት አለ። አሁንም ላይ ነው ያለነው የሚለው በኔ መጀመሪያ ከተጀመረ ጀምሮ በሽግግር ላይ ነው ያለነው የሚል አመለካከት ነው ያለኝ። ገና አለ የተቋጨ ያለቀለት ነገር አይደለም የሚል አመለካከት አለኝ። ይሄንን ሽግግር እንዴት ነው ምናልፈው የሚለው በጣም ሲሪየስ የሆኑ ስራዎች ያስፈልጋሉ የሚል እምነት አለኝ። ስልጣን ይዞ አገስቲ አገር የመራ ያለው መንግስት ይሁን ሌሎች ተቃዋሚ ፓርቲዎች ብዙ ሰው እንደሚናገረው ግልጽ የሆነ የፖለቲካ ፍኖተ ካርታ ያስፈልገናል። ከዚህ ተነስተን በዚህ መንገድ አልፈን እዚህ ደረጃ እንደርሳለን መባል አለበት። አሁን አገሪቱን የመራ ያለው ኃይል የዚህ አይነት ፍኖተ ካርታ ካለው ያሳውቀን። ምክንያቱም ህዝብ ተስፋ የሚያደርገው የሚረጋጋው አይ በዚህ መንገድ ይሄድን ነው አሁን እዚህ ደረጃ ደርሰናል ወደዚህ እንደርሳለን ሲባል ነውና ይሄ አላይ ማለት ስላልተገለጸ ማለት ነው። ከሌለም መውጣት አለበት። ይሄ ሲወጣ ደግሞ አንድ የተወሰነ ግሩፕ አውጥቶ ይሄ ነው እንትናችን የሚለው ሳይሆን ሰፋ ባለ ኢንክሉሲቭ በሆነ ሰፋ ባለ ውይይት ተቃዋሚ ፓርቲዎችም ህብረተሰቡንም ባሳተፈ መንገድ ከዚህ ሁኔታ ወደዚህ እንሸጋገራለን በዚህ መንገድ ነው የምንሄደው እዚህ ላይ እንደዚህ እንደታይ ችግሮች ያጋጥሙናል እነዚህ እንፈታቸዋለን መባል አለበት የሚል እምነት አለኝ። ይሄ እስካሁን ድረስ አልመጣም። በሌላ አካሄድ ግን የሚያስፈሩ ነገሮች አሉ። የሚያስፈሩት ነገሮች ምንድናቸው? እስካሁን ድረስ በጥላቻ ፖለቲካ ውስጥ የኖርን ያለን ነው የሚመስለኝ። የጥላቻ ፖለቲካ ነው እንደ የሌጂትመሲ ኮዝ ይሆን ያለው። መጀመሪያ ሲጀመር አንደኛው ወገን ብዙ ጉዳት አድርሶ ስለነበር ያገንፍሎ መውጣቱ ባህሪያዊ ነው ብዬ ነው የማስበው። እንዲሁ ዝም ብሎ በዛ መንገድ መቀጠሉ ግን አገርን ነው የሚጎዳው ወደ ችግር ነው የሚከተው። አማራጭ እንትኖች መጣት አለባቸው። ያኛው ወገን ጉጉርቶ ሊሆን ይችላል ያሉት ወገን በዚያው መቀጠሉ ደግሞ በዚህ በኩል ያለው ተገቢ አይደለም የሚለው እነት ነው። ነገር ግን ያኛውም ወገን ጎርቶ የነበረው ማካል ራሱን ሲጎዳ የነበረ መሆኑን አምኖ የመቀበልና አሁንም በለውጥ እንቅስቃሴ የመሆንና ያለ መሆን ጁዋጁው ውስጥ የሚገኛለ ወይም ከዚያ በተቃራኒ የሚገኛለ የሚሉ አካላት አርፎ አልተቀመጠምና በተለይ ደግሞ ነባሮቹ አመራሮች እንደናንተ አይነቱ በዚህ ሂደት ውስጥ በህዋት ውስጥ ብዙ ልምድ ያላችሁ አካላት ሴንሲቲቭ ሆናችኋል። ረገጥ አርጋችሁ መወገዝ ያለበትን አውግዛችሁ መቀጠል ያለበትን እንቅጩን ከመናገር አቋያ ማረፊያው አስፈርቷችሁ ይሁን በምን በማይታወቅ ሁኔታ ሴንሲቲቭ የሚሆን ነገር አለ። ሴንሲቲቭ ማለት ምንድነው? አሁን ማለት ስሱ ለመናገር አስረግጣችሁ እዚህ ጋር ያለው አካልም ረፍ ለምሳሌ አሁን ቀደም ሲል ያኛው ወገን ሲሉ በፊት ስልጣን ላይ ነበሩ አካላት እቺን ሀገር በተለያየ መልኩ ሲጎዱ እንደነበር በተለያየ መልኩ ተገልጿል። እነዚህ አካላት ደግሞ አሁን ወደ ለውጥ በሚመጣበት ጊዜም የነበራቸውን አቅም ተጠቅመው ሌሎች ነገሮችን እያደረጉ ነው የሚል አካል በዚህ በኩል አለ። በዚያም በኩል በተመሳሳይ እናንተ ይሄንን በግልጽ ባላችሁ የመረዳት ልክና ለዚህች ሀገር ላይ በነበራችሁ ተሳትፎ ልክ ብዙ ነገር ታቃላችሁና አስረግጣችሁ እውነቱን ለሚገባው አካል የመንገር ሁኔታ ላይ ጉዳዩ የሆነ እንትን ብሏል። እኔ ደግሞ የተናገር ነው ምለው በተለያየ ጊዜ ለምሳሌ እኔም ሌሎች እኔም አቃቸው በዚህ ጉዳይ ላይ አቋም ያላቸው ሰዎችም በተለያየ ሚዲያዎች ላይ ያለንን አመለካከት ገልጸናል። ይሄ ጉዳይ ከመሆኑ በፊት የቲፒኤልኤፍ ጉባኤ ከመሆኑ በፊት የምናቀውን ያህል ኢንፎርሜሽን እንተናገረናል እና
ከዚህ በላይ አንድ መታወቅ ያለበት እኛ እኔ ለምሳሌ ተራ ዜጋ ነኝ የማቀው ኢንፎርሜሽን በእንደማንም ሰው እንደሚያገኘው በፓብሊክ ባለ ኢንፎርሜሽን ነማቀው ከዛ ወጭ ያለውን አላቀም መገመት ይችላል በግምት ግን ብዙ ነገር መናገር አይቻልም ያማቀው የማናቀውን ያህል ግን እናገራለን አንድ ግን መታወቅ ያለበት ነገር ምንድነው እኔ ለምሳሌ ትግራይ ውስጥ ያጠፋ ሰው በጥፋቱ ልክ ስራው እንዲያወጣው እንዲደረግ ፈልጋለሁ ለዚህ መከላከለት ምንም እንትን የለኝም እኔም በነበርኩበት ጊዜ ያጠፋሁት ነገር ካለ በጥፋት ልክ እንድለካ ፈልጋለሁ መከላከለው ነገር የለም ግን ይሄ አንድ መታወቅ ያለበት ነገር ምንድነው ከዚህ አልፎ የትግራይን ህዝብ እንደ ህዝብ የሚያጠቃ መስሎ ከታየ ግን ይሄን አልቀበልም ያን ለማንም ህዝብ እንደዚህ ያል እንዲመጣል አልቀበልም ከዛ አልፎ ደግሞ ከትግራይ የመጣው ስለሆንኩኝ የትግራይ ሰው ስለሆንኩኝ በትግራይ ላይ ያነጣጠረ በህዝብ ላይ ያነጣጠረ ከጥፋተኞች በላይ አልፎ የትግራይን ህዝብ አንገት ለማስደፋት የሚሞክር መስሎ ሲታየኝ አልቀበለው እና ይሄ በጣም ለምሳሌ ብዙ ነገሮች አሉ። መጀመሪያ ዶክተር አብይ ሲመጣ ከማንም በላይ ትልቅ ሳፖርት የነበረው ትግራይ እንደሆነ አውቃለሁ። እንኳን መጣልን ያለው ባልበላ ነው ባላጠፋ ነው ጥፋተኛ እንትን እየተደረግን ከዚህ እንገላገላለን የሚል ስሜት ነበረው። ኋላ የቆየ ሲሄድ ግን ንግግሮች አሉ የትግራይ ህዝብ የሚያስከፉ ንግግሮች ከማንም በላይ ብዙ ዋጋ ከፍሏል የትግራይ ህዝብ። እነዛ ንግግሮች ብቻ ግን አይደሉም ተግባር ያያል የትግራይ ህዝብ። በሻዕቢያና በኢሳያስና በዶክተር አብይ መሐከል የሚደረገው ግንኙነት የትግራይን ህዝብ አግሎ የትግራይን ህዝብ ችግር ውስጥ ለመክተት የሚደረግ ያለ ኮንስፒሬሲ ነው ብሎ ያምናል። ፐርሰፕሽን ነው ይሄ። ትክክል ነው ትክክል አይደለም ሌላ ጉዳይ ነው። ግን የዚህ ይሄ ፐርሰፕሽን አለ በብዙ ሰው አለ። ይሄም የርሱስ ፐርሰፕሽን ነው። ቆይ ልንገር አማራ ክልል ላይ የሚነሳ አካኪ ዘራፍ አለ። በጣም ብዙ አካኪ ዘራፍ አለ። ወልቃይትን እንወስዳለን ራያን እንወስዳለን የሚል አሁን ያሉት የአማራ ክልል መሪዎች የለውጡ እንትኖች ናቸው። የለውጡ ለውጡን ካመጡ ሰዎች ኢንፋክት ከፍተኛውን ድርሻ ምንወስድኛ ነን የሚሉ ሰዎች ናቸው። ይሄንን ሲያደርጉ በጎን ደግሞ መንገድ ይዘጋል ወደ ትግራይ የሚሄደው መንገድ ሲዘጋ የማዕከላዊ መንግስት ይሄን መንገድ ለመክፈት የሚያደርገው ነገር የለም። እነዚህ ተግባር ናቸው ንግግር አይደሉም። የማዕከላዊ መንግስት የትግራይ ህዝብ ራሱ ያቃል ያለ ነው የሚመስለው የትግራይ ህዝብ። ምክንያቱም ማዕከላዊ መንግስት መንገድ የሚዘጋውን ይሄን ማድረግ የለብህም አቁም አላለም። ይሄ በኃይል በጉልበት የተወሰደብን እናስመልሳለን የተወሰደብን የሚሉትን ተወሰደ ነው አልተወሰደም ሌላ እንት ነው ይሄን እናስመልሳለን ብሎ አካኪ ዘራፍ የሚሉትን አቁም አላላቸው በህጋዊ መንገድ እንፈታለን አላላቸው። ከኢሳያስ ጋር የሚደረገው ሻትል ታወቃል። እነዚህ ነገሮች በሙሉ በእኛ ላይ የመጡ እኛን አደጋ ውስጥ ለማስገባት የመጡ መሰባሰቦች ናቸው የሚል አመለካከት አለው። ይሄ በሚኖርበት ወቅት ከማንም በላይ ህግ የሚያከብር ሌቦችን የሚጠየፍ ህብረተሰብ ቢሆንም አይ ይሄ ጉዳይ ለነሱ ብቻ የመጣ አይደለም ለኛ የመጣ ነው። ስለዚህ ዋናው አደጋ ራሳችንን መከላከል አለብን የሚል አቋም ይዟል። ይሄ ነው ይሄ አይደለም የሚል አመለካከት እኔም የለኝም። የዚህ አይነት ይሄ የሚደረገው ነገር እንደሱ ዓለም ሆኑን የሚያሳይ እንትና ላይ ስራ ላይ እንደሱ ዓለም ሆኑን የሚያሳይ ስራ ላይ ምክንያቱም ንግግሩን ላልፈው ይችላልው የሚሰሩት ስራዎች ግን እንደዛ አይደሉም እንድል የሚያደርገኝ አይደለም አይደለም። አካኪ ዘራፉ ግን በዚህ በኩል ብቻ ነው በዚያስ በኩል የለም አለ። በዛው አካኪ ዘራፉን የሚያስተማሙበት መንገድ በሚዲያም በተለያየ መልክ አለ የሚደመጥ ነገር አለ አለ። በዛ በኩልም አለ አካኪ ዘራፍ አለ። ሪአክሽን ነው ለከዚህ ለመጣው ነገር ሪአክሽን ሆኖ መጥቷል። ይሄ ሪአክሽን ጥሩ ነው መከተል አለበት የሚል አመለካከት የለኝም። አሁን አይደለም እናገራለሁ እዛ መጄ እናገራለሁ። ስለዚህ ሁኔታውን ነው የገለጽኩ ያለሁት እንጂ እንደ ሪአክሽን ከዚህ በኩል ለመጣው ጉዳይ ራሳችንን እንከላከላለን ከሚል የሚነሳ ሪአክሽን አለ። እሺ ሌሎች ደግሞ የሃዲክ ችግሩ ገና ከጽንሰቱ ነው ሲጀመር
በራስ አለ ወደ sultaan ሳይመጣ ከብሄር ብሄረሰብ ጋር ራስን በራስ ከመስተዳደር ጉዳይ ጋር ከኤርትራ ጥያቄ ጋር በተያዘ ገና ከመነሻው ነው ስተቱ ብለው የሚያምኑ አካላት አሉና እዚም ላይ እርሶ እንግዲህ ነባር አመራር ነበሩ ከትጥቅ ትግሉ ጀምሮ ጥሩ የሆነ መልስ ይሄን ለሚያነሱ አካላት ይኖሮታል በያስባለሁ ከኤርትራ ጋር ያለውን ከጉዳይ ለምን እንደው መናገር ያልፈለጉት እስቲ ለኔ ቢነግሩኝ ዛሬ ምን መሰለ እኔ ማቀው ብዙ ነገር ነው ምክንያቱም ጦርነቱን የተማጆር ሹም ሆኜ መርቻለሁ በቦምብ ያልተደበደበ ከተማ የለም ትግራይ ውስጥ 4 5 3 4 3 2 ሰው ያልሞተበት ቤተሰብ የለም